بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه ومن اهتدى بهديه إلى يوم الدين. اللهم أعنا على ذكرك وشكرك وحسن عبادتك. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. السلام عليكم ورحمة الله وبركاته. ومدينة النبي صلى الله عليه وسلم تسددوا بهالا كهجرة بهالا የበድር ዘመቻ ውለው ከተመለሱ በኋላ ነው አኢሻ ወደ ነብዩ ሰለላሁ ዐለይሂ ወሰለም ቤት የገቡት። ከዛ አብረው ረጅም ባላ ይባል ይችላል፣ ምክንያቱም 9 አመታቸው ላይ ነው ይሄ የሆነው። ከዛ በኋላ 18 አመታቸው ላይ ነብዩ ሰለላሁ ዐለይሂ ወሰለም ሞተዋል። ስንት አመት አብረው ተቀመጡ ማለት ነው? ከ9 አመት እስከ 18 አመት ያለው ስንት አመት ነው? 9 አመት ማለት ግን ትንሽ አመት አይባልም። በጋብቻ እድሜ ሲለካ ትንሽ አመት ሊሆን ይችላል፣ ምክንያቱም ሰዎች ከተጋቡ ረጅም አመት እድሜያቸው እስካለ ድረስ አብረው እንዲኖሩ ነው የሚፈልገው። ግን ከነብዩ ሰለላሁ ዐለይሂ ወሰለም የተቆየ ቆይታ ማለት አንዱ ልደት አንዱ ቀን ራሱ ብዙ ነው፣ ትልቅ ነው። ምክንያቱም ጊዜ የምንለው ነገር ከምናሳልፍበት ሁኔታና ከምናሳልፍበት ጉዳይ እንዲሁም አብረን ከምናሳልፈው ሰው አንጻር የራሱ የሚሰጠው ነገር ስላለው ማለት ነው። ታዲያ አኢሻ ገና 18 አመት ላይ ያሉ ነው ነብዩ ሰለላሁ ዐለይሂ ወሰለም ወደ አኺራ የሄዱት። የአልወለዱም አኢሻ አልወለዱም፣ ልጅ አልወለዱም። ያው አንዳንድ ልጆች ረጅም ቆይተው ነው አይደለ የሚወልዱት፣ ስለዛ አልወለዱም። አሁን እርግጥ የመውለጃ ጊዜ አልደረሱም ማለት አይደለም፣ ምክንያቱም ከዛ ከ18 በፊት ባለ እድሜ ውስጥ ሴት ትወልዳለች፣ 11ም ትወልዳለች፣ 12ም ትወልዳለች፣ 13ም 15ም ትወልዳለች፣ 16ም ትወልዳለች። እንደ ሁኔታው እንደ እድገቷ ማለት ነው። ወይም አላይ ሐል ልጅ አልወለዱም ነው። ኡሙ ዓብድላህ የተባሉበት ዓብዱላህ ኢብኑ ዙበይር በሚባሉት ሰሐባ አንድ ቀን የአላህ መልእክተኛ ሆይ፣ ይሄው ባለቤቶቹ ሁሉም ልጆች አሏቸው። እቺ ኡሙ ሰለማ ትባላለች፣ እቺ ኡሙ ፉራና ትባላለች፣ እቺ ኡሙ የክልነት የክልናት ነው የሚባሉት፣ ልጆች አሏቸው፣ እኔ ልጅ የለኝ የሚል አይነት ቅሬታ አቀረቡ ነው አኢሻ። ከዛ አኢሻ ደግሞ ጋር ያለ እዛው ነቢ ሰለላሁ ዐለይሂ ወሰለም ቤት ያለ የአኢሻ የእህታቸው ልጅ የዙበይር ልጅ የሆኑት ዓብዱላህ ኢብኑ ዙበይር የተባሉት ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ከተሰደዱ የመጀመሪያው የተወለዱት ማለት ነው አሉ። ይሄው ልጅሽ ዓብዱላህ ፈአንቲ ኡሙ ዓብዱላህ የዓብዱላህ እናት ነሽ አንቺም ብለው አሏት ነቢዩ ሰለላሁ ዐለይሂ ወሰለም። ከዛ በኋላ ኡሙ ዓብዱላህ ተባሉ እንጂ ልጅ ኑሯቸው አይደለም ኡሙ ዓብዱላህ የተባሉት ለማለት ነው። አሁን ታዲያ ረዲየላሁ ዐንሃ ይላል ክታቡ ላይ። ረዲየላሁ ዐንሁማ ቢባል ጥሩ ይሆናል፣ ምክንያቱም ዓብዱላህ ብኑ ዙበይር ኡሙ ዓብዱላህ ተብለው እየተጠሩበት ያሉትም ልጅ ሶሓባ ስለሆኑ ማለት ሶሓባ ስለሆኑ። ታዲያ ዓኢሻ ከነቢ ሰለላሁ ዐለይሂ ወሰለም ጋር ይህን ያክል እድሜ ኖሩ። ከነቢያችን በኋላ ሰለላሁ ዐለይሂ ወሰለም 40 ዓመት ቆይተዋል። 40 ዓመት ቆይተው ነው የሞቱ እና ከትላልቅ ሶሓቦች ውስጥ አሉ ከሚባሉ ዓሊሞች አንዱ ወይም አንዷ ነበሩ ማለት ነው። በተለይ ከሴቶች ሐዲስ 2210 ሐዲሶችን አውርተዋል ከነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ በጣም ብዙ ሐዲሶችን ካወሩ ሶሓቦች ነው የሚመደቡት ማለት ነው። አንድ ቁጥር ላይ ካሉ ሶሓቦች ነው የሚመደቡት ብዙ ሐዲስ በማውራት። በሴቶች እሳቸውን ያክል ያወራ የለም ሲጀመር እና ታዲያ አኢሻ ረዲየላሁ ዐንሃ ምን ይላሉ? አኢሻ የሞቱት በኋላ በአቡ ሁረይራ መዲና ላይ አሚር በነበሩበት ዘመን ነው የሞቱት። አሁን ታዲያ በኋላ ማለት በበኑ ኡመያዎች ኺላፋ ማለት ነው። አሁን ነቢ ሰለላሁ ዐለይሂ ወሰለም እንዲህ ብለው አሉ ይላሉ። ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም መልእክተኛው እንዲህ ብለው አሉ፣
من أحدث في أمرنا هذا بزه بنيا قدائي لي بشرعات الله فتران يفتر يا متى ما ليس منه كدين يالهون النجر دين بلو يسرع يتقبر وهم يفتر سو ما ليس منه فهو رد يا نجر ودكنو قال النبي صلى الله عليه وسلم رد مالد مردود مالد تملاشنو إيه قدائي تقبائنا ديالو مدكنو قال النبي صلى الله عليه وسلم إيه يا حديث من قواعد الإسلام بتأم مسرتاوي كم يبالو حديثه جنا أردت علم يتباله هلا ود النصي ملص الكتبالو حديثه شانو حديث نوعي حديث بل إلى رواية بخاري مسلم زجبتنا وفي رواية للمسلمين لنا من عمل عملا عندن سرايا سرة ليس عليه أمرنا ينيا تزازي للبت ويم دمو كدينات جنيال هونن سرايا سرة سو فهو رد تملشنو ودكنو يا نجر بلو قال النبي صلى الله عليه وسلم إيه حديث هو أصل في رد البدع والمنكرات بدعاء ثمان نجروت وإبطالها ودك كما درك عندهم دمو كما كلكل منكر يهونو تكبارات وجنم كما كلكلنا ودك كما درك وانا مرجع كم بالوت عندونه ممارد تعدى من أحدث في أمرنا هذا يملو له من أحدث في ديننا يملم مالته بمال سلزا في أمرنا مالته بمالته في ديننا مالته بدينا جنوست بإسلام وست ما ليس منه كسو يالهون النقر إيه نقر عند قاعدة شرعية كزيه يتوسدو نقرو تشالو كزا أنصار عبادة يهونون النقر عبادة يالهون معاملات معاملات يجنزب لي وقت اللي هون يجلال قبيت اللي هون يجلال قابي تشال هون يجلال نزهن مولا يكاد قم بمسرته عبادة لا ينو إيه نقر من عمل عملا ليس عليه أمرنا فهو رد تادا من مالتنا إيه مالت بدعاء يملون نقر يو بزي حديثنا مبرا الرومان بدعاء يملون نقر بزي حديثنا مبرا الرومان بدعاء يملون نقر بدعام بشرع بمسارته بدعة يتتألانه يتوجزه بزه ولت سويش مخالفة يجي لا إله إلا الله يالسه بدعة يتتألم عنه شرع إسك خالف درس بدعة مطفونة قرمهونه بدعة كونجل هلا كشرك قتلو كبادو ونجل كم بالوت إن دم جبا نمتر التاريخ. جن من دونه بدعة من الأولي، سو يتلاقي عنده هي بدعة ولا عندنا يوم هو هي نيو بدعة غير اللي ميكو بدعة وسائل بعمل اللي يجيله. مكنياتهم من أحدث في أمرنا أي من اخترع ما لتنه من قبل نفسه كراسو تنسطو كراسو براسو مثلاً براسو كراسو تنسطو عندن أدس نجاري عملت ما لتنه. أنت سلزاد بدعة من لو من دونه مالتنه عدس يهون نجار شرعه يالتززو بدينه يالتززة يلل نجار نبي صلى الله عليه وسلم يالتجبروت يالسروت يالتززوت هون من أحدث أن عدس من نجار سيهون في أمرنا بدين لا يكهونه بدنيا كهونه من فترة يفلقان ترونه يبرت حتى يتطلعه بالسنوات بابالي تقامي كهونا مالت يا فترة تقامي كهونا كتك موانسار طرو كهونا ما ننجوم نقر سووش يو يتلايا يهيوتن لما سالتنا لما قالل بزو نقر وچيني سارالو باية قزيو يو سلطانيو يجمري هدالا يرلا النزي نقر وچ تقري اللو مكنياتم لأنها أمرو دنيا يدنيا قد دايس لهونا مال يدنيا قد دايس كهونا درس بدعانو بدعا ايرلا ما عيب بال سلزة من أحدث في أمرنا هذا بزه دين وست ما ليس منه كدين يالهون النقر كدين يالهون النقر مالت من مالت كدين يالهون النقر مالت ما ليس منه مالت أصلا الله عبادة درقو يالاسك أمت أو مالت نولم السالي أنت أصلا عبادة درقو يالتك أمت النقر
ዒባዳ አድርጎ ካመጣ ሰውዬ ምክንያቱም አዲስ ነገርን ከሸርዑ የለለ አስልም የለለውን ነገር ወደ አላህ እቀርብበታለሁኝ በሚል ስሰራ ነው ቢድዓ የሚባለው። ልብ በሉ ቢድዓ ማለት ምን ማለት እንደሆነ ትርጉሙ ይሄ ነው። أن يخترع الإنسان ما ليس في من الشرع وليس له في الشريعة أصل بشريعة أصل يلله نجر مخالف يهون اللي هون شلال كشريعة ومخالف اللي هون شلال عدس نجر ودع الله يقرب من البمل سسارو سيادرقو بدايب ما ليس منهم على تلك كدينو يالهون أصل كاللو ما ليس منه كم لو استلا يغبا يشلال معناته ليلو يبدعه حكم من النون يبدعه حكم ودك اعتبار يسطو فهو رد قالوا النبي صلى الله عليه وسلم باطل نو معناته ودك نو معناته يا نغير تقبايهت يلو معناته تادا لمثال الله سبحانه وتعالى عباده يا لا درج النجر فطرو عباده نو بلو ليون يشلال بمسرته عباده ايدلم هي نجر الله على من ناجر زم مالت من على من ناجر يمبالو دي الله مقارب يلا كم مطفو النجر كمن ناجر راس المقطب نو انجي على من ناجر يمبال عباده يلا اين زم با مالت ود الله قرب الله هني بلو سوي قال الناجر هي عباده نو ود الله قرب يال بن الله عباده يا لا لو النجر يفطر نو يالو ما عند مثال مقوم يمبال على مقمت يمبال عباده يلا سوي አልቀመጥም በቃን ያለ እቆማለሁ ለምን ወደ አላህ እንድቀርባ ወደ አላህ ቅርብ እንድሆን አላህ እንድወደኝ ብሎ ቢል ይሄን እንደምባል ዒባዳ የለም በእስላም አለማግባት የምባል ዒባዳን የለም ወደ አላህ አይቀርብም ሰውየው ባለማግባት ይሄ ያው የፍቅህ አህካም ነው ሰውየው ማግባት ዋጅብ የሚሆንበትም ይኖራል ሱና የሚሆንበት ይኖራል አለማግባቱም ደግሞ ችግር የለውም ይፈቀድለታል የሚባልለትም ከፈለገ ያግባ ካልፈለገ ደግሞ ያው ግድ የለም የሚባልም ይኖራል እርግጥ ሆኖም ግን አለማግባት የሚባለውን ወደ አላህ መቃረቢያ ነው ብሎ ካለ ሰው የለም እንደዛ የሚባል ዒባዳ የለም እንዴ የሚባል ወደ አላህ መቃረቢያ የለም ለራህባኒየተ ለእስላም አንዴ እኮ ነብዩ ሰለላሁ ዐለይሂ ወሰለም የሆነን ሰው ተመለከቱ ይህ ሰው ቁሟል ቁሟል ጣይ ውስጥ ነው የቆመው ተራራ ነው ሀገሩ ከዛ ሰዎች በቃ ሊወርቅ ደርሷል በጣም ተጎርቷል ሰውዬው በዛ በዚህ ይላል ይሄ በዚህ ይደግፋል ይሄ ምንድነው ይሄ አሩ ነብይ ሰለላሁ ዐለይሂ ወሰለም አይ ይሄ እኮ ከሌ ነው የከሌ አባት ይባላል ነዝር ገብቶ ነው አላችሁ ስሏል ስለት ገብቷል አላህ ምን ሊያደርግ ልጦ አልፈታም ጦም አንድ ሁለተኛ ጦመኛ ሆናለሁኝ ያለ አንድ ሁለተኛ ደግሞ ጥላ ስር ላይ ጠለልና ጣይ ላይ ይሆን እንደገና ደግሞ ላይ ቀመጥ ልቆ ይሄን ቃል ገብቶ ነው አሉ ብሎ ስለዋቸው قال النبي صلى الله عليه وسلم من قالوا مروه اذا زوت قالوا يقمط وليستظل ጥላም ይጣላል ጥላ አለመጠለል የሚባል ኢባዳ የለም በዚህ ወደ አላህ መቃረብ የሚባል የለም ጾሙን ግን ይቀጥላል ምክንያቱም ሱያም ዒባዳ ነው አይደለ ወደ አላህ ያቀርባል አላህ ያዘዘው ዒባዳ ነው እሱ አላህ ያዘዘውንና ወይም ደግሞ አላህ ዒባዳ ነው ያለውን ወደ አላህ መቃረቢያ ተደርጎ የተቀመጠውንና መቃረቢያ ያልሆነውን አንድ ላይ ቀላቅሎት ነበር ይሄንኛው ወደ አላህ ስለማያቀርብ አይሆንም ቢድዓ ማለት ይሄ አይሆንም ማለት ይሄንኛው ያው ወደ አላህ ያቀርባል ጾሙን ይቀጥል ግን ጥላ ስር መጠለል አለበት ብለው አሉ ነብይ ሰለላሁ ዐለይሂ ወሰለም ነው ስለዚህ እንዲህ አይነት ዒባዳ ያልተደረገን ነገር ዒባዳ ነው ብሎ ከተገበረ ሰውዬው ያ ነገር አስል የሌለው ከሆነ ቢድዓ ይባላል ነው መሰረቱም የለውም ወይም ደግሞ ይላል አለው አስል አለው ተጨማሪ ነገር ግን አመጣ ዛለ ተጨማሪ አስሉ አለው ከዛ ላይ ግን መጨመር ያ ሲሆን በምን መልክ ተጨመረ እንዴት በምን ሁኔታ የሚሉ ነገሮች ደግሞ ይከተላሉ ማለት ነው ወይም ደግሞ ሁኔታው አደራረጉን ሊሆን ይችላል ለምሳሌ አንድ ጊዜ ሰዎች መስጊድ ውስጥ ተሰብስበው በጠጠር እየቆጠሩ ተስቢህ ያደርጋሉ ሰብሑ
ሚአተን ይላቸዋል አንደኛው 100 ጊዜ ሱብሃንአላህ በሉ ይላቸዋል ከዛ ሱብሃንአላህ ሱብሃንአላህ ተጠሪ ቁጥራል አንደኛው ለቱ ሱብሃንአላህ ይላል ሱብሃን ከዛ አልহামዱሊላህ በሉ 100 ጊዜ ይላል አንደኛው ከዛ በኋላ ሱብሃን አልহামዱሊላህ ይያሉ ይቆጥራል ከዛ ኢብኑ መስዑድ রাদিয়াল্লাহু አንሁ የነብዩ ሰለላሁ ዐለይሂ ወሰለም ሱሐባ ናቸው ሳቸው መጡና ተቆጡ በተናቸው ምንድነው ይሄ አሏቸው ይሄ ምንድነው ቢድዓ እየሰራችሁ ነው አሏቸው ማለት ተስቢህ ማድረግ ዝክር ማድረግ ኢባዳ ወደ አላህ ያቃለ የታዘዘ ነገር ነው አስላ እየቆጠሩ ማድረግ አስላ አለው ትክክል ነው መረጃ ያለበት ጉዳይ ነው ችግር የለው የቱ ጋር ነው ችግር ያለው ይያልን ያለ ነው አሁን ይሄን ማለት ነው ተስቢህ ነው ያደረጉት ተስቢህ ማድረግ ችግር የለው መቆጠር ችግር የለው ይቆጠራል ሲጀመር በሸርዑ አብዛኛው ኢባዳዎች አብዛኛው ዝክሮች ከሶላት በኋላም 33 ጊዜ እንደበሉ በዚህ እኔ 3 ጊዜ እኔ ያክል ጊዜ ተብሎ ተቆጥቷል አይደል ነብዩ ሰለላሁ ዐለይሂ ወሰለም በየቀኑ 100 ጊዜ ነበር ኢስቲግፋር የሚያደርጉት ተብሏል ስለዚህ ይቆጠራል መቆጠር ችግር የለውም በራሱ እንደውም ቁጥሩ ይፈልጋልና በትክክል ማለት የፈለገውንና ግዴታ የሆነውን እንዲያደርግ ወይም ሰውየው ሱና የሆነውን እንዲያደርግ ማለት ነው መቁጠሩን ችግር አልነበረው ምንድነው ችግሩ አሁን ቢድዓ ሰርተዋል እነዚህ ሰዎች መስራት ምንድነው የሰሩት የቱ ጋር ነው ችግር የሆነው አደራረጉ ላይ አደራረጉ ምን ሆነ አንድ ላይ ተሰበሰቡ አንድ ላይ መሰብሰቡም ችግር የለው አንድ ላይ ተሰብስቦ ሰዎች ዝክር ማድረጋቸው ችግር የለው መስጂድ ውስጥ ነው አይተሰበሰቡት ጥሩ እኮ ችግር አልነበረው ግን አደራረጉ ምን አደረጉት በጋራ አደረጉት አንዱ ይተውናል ሌሎቹ ከስሩ ይይዛሉ ከዛ በኋላ ሌላው ደግሞ ይቆጥራል እንዴ ይያደረጉ ማድረጋቸው ይሄ እንደ ሁኔታው አደራረጉን በተመለከተ የተደረገው ነገር ከለከሉ ማለት ነው ስለዚህ እንደ ነገሩ ግን ይለያይ ይችላል አንዳንዱ ነገር ላይ ሲጀመር የማይጨመርበት አለ ፍጹም ሸርዑ ካዘዘው ውጪ አይጨመርበትም ይሄ አለ ሸርዑ ካዘዘው ተጨማሪ ሰውየው ከጨመረም ችግር የለውም ያ ነገር ምን ሲኖረው መነሻ ሲኖረው መጨመሩ መነሻ ሲኖረው በሸርዑ ማለት ምክንያቱም ማለይሰ ምንሁ ነው የተባለው አስል የሌለው ነገር ከሆነ ነው እንደገና ሸሪዓን የሚخالፍ የሸርዑን አህካሞች የሸርዑን ቀዋዒዶች የሚለዋል መሰረት የሆኑ የሸርዑ ዋና መርህ የሆኑ ነገሮችን የሚጋጭ ሆኖ ከመጣም ያኔ ሲጀመር ቢድዓቱን ሙንከራቱን ይባል ቢድዓ የሚባለው ነገር ሰዎች ዑለማዎች በሁለት ናቸው በዚህ በሁለት ናቸው ግማሹ ምናል ቢድዓ አንድ ወጥ ነው አለ ቢድዓ ወጥ ነው ቢድዓ ነው ከተባለ አንድ ነገር አለቀ ሙንከር የተጣለ ግማሾቹ ደግሞ ቢድዓ ማለት አዲስ ነገር ማለት እስከሆነ ድረስ اذا لم يكن مخالفا للشرع شريعه يمايخالف اسكهوننا ولم يكن مصادما لقواعدها شريعه مسرت غير يمايزارر كهونه يمايغاچ كهونه وكان مما له اصل اصل يالو مسرت يالو نجر كهونه يا اينت نجر بشريعه يتعزز يا اينت نجر عند عباده يتقطر مالته كهونه قالوا ወጣ አይደለም ህኩሙ ይላል እንዴት ነው የሚሆነው አረ ከቶም ቢድዓ የሚባለው ነገር በአምስት የከፈሉም አለ በጥቅሉ ቢድዓቱን ሐሰናና ቢድዓቱን ሰይአ ይባላል አይባልም ነው እዚህ ላይ ነው የሚከራከሩት ይሄ የመሻይኾቹ ክርክር ነው ባይሆን የመሻይኾቹ ክርክር ነው ይሄ የኡሱል መስአላ ነው አንዳንድ ነገሮች ምንድነው ጉዳዩ ማለቅ ያለበት ቦታ ላይ ካላለቀ በጫፍ እየተወራ ማያልቁ ጉዳዮች አሉ። ምክንያቱም ስለ ቢድዓ ሲነሳ የተለመዱ ሜዳው ላይ ያሉ ሁሉም ሰው አምሮ ላይ የሚመጣለት ቢድዓ ነው ቢድዓ አይደለም እየተባባሉ ሰዎች አደባባይ የወጡ ጉዳዮች አሉ። ቢድዓ ነው ቢድዓ አይደለም የሚለው ነገር የምንነበረ የመሻይኾቹ ጉዳይ ነበረ። ከዛ ግን ሰው ሲተገብረው ደግሞ የመሻይኾቹ ጉዳይ ብቻ ሆኖ መቅረት አይችልም ምክንያቱም ኖረሃል ሜዳው ላይ ያኔ
ነው አይደለም የሚል ነገር ሊመጣል። ስለዚህ አደባባይ የወጡ ጉዳዮች አሉ። ለምሳሌ አሁን ይሄ እንዲህ ማድረግ ቢድዓ ነው ወይስ ሱና ነው ተብሎ ሰዎች ይጨቃጨቁበታል። ታዲያ ውጤት ላይ አይደረስም። አይደለም የሚለውም አይደለም እያለ መረጃ እያቀረበ ሌላው የሚያቀርበውን መልስ እየሰጠ ይቀጥላል። ቢድዓ ነው የሚለውም ደግሞ መረጃ እያቀረበበት እሱ የሚለውን ደግሞ ረድ እያደረገበት መልስ እየሰጠበት ይሄ አያልቅ። ድምዳሜ ላይ መድረስ የማይቻልበት ሁኔታ ይፈጠራል። ለምን? መስአላው ነው አይደለም ይሄ ጉዳይ ተብሎ አንዱ አሁን ሰዎች እያወሩበት ያለው ጉዳይ ጋር ሳይሆን የሚያልቀው ቢድዓ የሚባለው ነገር ሐሰናና ሰይአ አለው የለው፣ ቢድዓ የሚባለው ነገር ምንድን ነው ተብሎ የኡሱል መስአላ የሆኑ ነገሮች እዛ ቦታ ላይ እስካላለቀ ድረስ ሌላ ቦታ ላይ አያልቅ። ወይም በሌላ አባባል እንደ ፍቅህ መስአላ ንቃሽ ተደርጎ ውጤት ላይ የማይደረሱ እንደ ኡሱል ካላለቁ የምንላቸው ነገሮች ማለት ነው። አሁን ታዲያ ቢድዓ ከፍሉ አይ ነቢ ሰለላሁ ዐለይሂ ወሰለም ኩሉ ቢድዓቲን ዶላለቱ ኩሉ ዶላለቱን ፊናሪን ሁላ ብለዋል። ስለዛ ቢድዓ የተባለ ያው ወጥ ነው የምንለው። ለምን እንዴት ነቢስ ሰለላሁ ዐለይሂ ወሰለም ኩሉ ቢድዓቲን ዶላለቱን ቢሆንስ ታዳሳቸው ደግሞ መን አሚለ አመ መን ሰነ ፊል እስላሚ ሱነተን ሐሰነተን ወመን ሰነ ሱነተን ሰይአተን ጥሩ ሱናን የደነገገ መጥፎ ሱናን የደነገገ ብለው የለ እንዴ? ስለዚህ አሁን ጥሩ ሱና መጥፎ ሱና የሚል ሐዲስ አለ። የነቢ ሰለላሁ ዐለይሂ ወሰለም ቃል ነው። መን አሐደሰ ይህም ደግሞ የነቢ ሰለላሁ ዐለይሂ ወሰለም ቃል ነው። ከዛንኛው ጋር ቀጥታ ተመሳሳይ የሆነው ደግሞ ኩሉ ቢድዓቲን ዶላለቱን የሚለው ያም የሳቸው ቃል ነው። ስለዛ አይ አሉ ደግሞ ሌሎቹ እነ ዒዙ ዲን እብኑ ዓብድሰላም የሚባሉት ዓልም የመቃሲድ ሸሪዓ እና ኡሱል ልፍቅህ ቀዋዒድ ፍቅህያ የሚባሉ ዕልሞችን በደንብ መሰረት የጻፉ ሰው ናቸው። አሁን ታዲያ እሳቸው ለምሳሌ ምን ይላሉ? ለአምስት ይከፈላል ይላሉ። ቢድዓ የሚባለው ነገር ማለት ከዲን ጋር የተያያዘ ሲሆን ማለት ነው። ከዲን ጋር ካልተያያዘ ቢድዓና ቢድዓ አልሆነ አይባልም ብለናል። ምንድን ነው እሱ? አንደኛ ግዴታ የሆነ ነገር አለ፣ ዋጅብ ቢድዓ ሆኖ ዋጅብ ይሆን ስሙ ነው እንጂ ቢድዓ የተባለው አዲስ በመሆኑ ቢድዓ አይደለምና አሉ። ለምሳሌ ግዴታ የሆነን ነገር ለመጠበቅ ሲባል መደረግ ያለበት ነገር ግዴታ መደረግ ይኖርበታል አሉ። ሱና የሚሆን ነገር ደግሞ ይኖራል። ከርሃ የሚሆን ነገር ደግሞ ይኖራል። ሐራም የሚሆን ነገር ደግሞ ይኖራል። ያው ቢድዓ ብለን የምንከለክለው ማለት ነው። ክልክል የሆነ ሐራም የሆነ ይኖራል። እንደገና ሙባህ ደግሞ የሆነ ይኖራል አለ። በሸሪዓው ማንም ነገር ከዚህ አይወጣምና አሕካመ ሸሪዓ የሚባለው በአምስት ይከፈላል። አንድ ነገር ወይም ግዴታ ዋጅብ ነው የሚሆነው፣ ወይም ደግሞ የተወደደ ነው የሚሆነው ግዴታ ያልሆነ፣ ወይም ተቃራኒ ሆኖ ሐራም ይሆናል ክልክል ይሆናል፣ ወይም ደግሞ ዝቅ ብሎ ከርሃ የተጠላ ይሆናል፣ ወይም ሙባህ ይሆናል የተፈቀደ ሰውየው ከሰራም እሰየው መብቱ ነው። ከተወውም ለምን አልሰራህም አይባልም፣ ከሰራም ለምን አልሰራህም አይባልም። እንዲህ ነው ተደርጎ መታየት ያለበት። አሕካሙል ኸምሳ አምስቱ አሕካሞች የሚባሉት በዚህ ላይ ይሰራሉና በዚህ መሰረት ነው የሚታዩት እስከ ማለትም የደረሱ ዑለማዎች አሉ ነው። ኢዘን ሐዲሱ አሁን አንደኛ መን አሐደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረዱን የሚል ቃል አለው። መን ዓሚለ ዓመለን ለይሰ ዓለይሂ አምሩና ፈሁወ ረዱን የሚል አለ። ሁለተኛው ላይ የመጣው ቃል
መደገሙ ያስፈልገበት ወይም መምጣቱ ያስፈልገበት ምክንያት የመጀመሪያው ላይ ማን አህደፋ አዲስ ነገር የፈጠረ ሰው ተጠያቂ ነው ነው ወንጀለኛ የሚያደርገው ከሆነ ወንጀለኛ ይሆናል ወንጀለኛ የማያደርገው ከሆነ ውድቅ ሆኖ ይቀራል ጉዳዩ እሺ በሁለተኛው ግን ሌላው ሰው የፈጠረውንም ቢድዓ ሌላው ሰው የሰራውንም የፈጠረውንም ነገር ከሰራ ሰውየው በመስራቱ ብቻ ነው የሚጠየቀው ማን አሚላ የሰራ ሰው አዲስም ፈጥሮ ላይሆን ይችላል ቀድሞ የተፈጠረ ቢድዓ ነው ያንን ሌላው ሰው የፈጠረውን ነገር እሱ መልሶ ከሰራው አይ እኔ እኮ አልፈጠርኩትም ሰራሁት እንጂ ማለት አይደል ምክንያቱም ማን አሚላ ነው የሰራ አመለን አንዳንችን ነገር የሰራ ሰው ليس عليه امرنا የኛ ዲን ያልሆነ ከኛ ዲን ያልሆነ ወይም በዲኑ ትእዛዝ የሌለበት የሆነ ነገር ወደ አላህ ያቀርበኛል ብሎ ከሰራ ሰውየው فهو رد እሱም ፈጠረው ሌላም ሰው ፈጠረው እሱ ጀመረው እሱ ሌላን ሰው ተከተለ ያው ፈርቅ የለውም ልዩነት የለውም ማለት እዛ إبطال البدع والمنكرات هي حديث بزو يمي أبراروت حديثنا قرآن آياوش قالوا قرآن وز من إلى الله سبحانه وتعالى قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم الله انت ودك هنا ملك تنياون تكتلون الله انت ودون دهنا إنين تكتلوني بالاحشون الله انت ودعشون ወንጀላችሁን እንድምራችሁ ምህረት ለማግኘት የአላህን ውዴታ ለማግኘት ምን ያስፈልጋል መልእክተኛውን መከተል ዲን መከተል ስለዚህ الناس مطالبون بالاتباع መከተል ነው እንጂ ሐላፍትናው ሰው ልጅ ምን ማድረግ እንዳለበት አስብ ማልተባለም አምጣ ማለት ምን ማድረግ እንዳለበት ማሰብ ያለበት ምን እንደሚያደርግ ተቀምጧል በቃ በሸር ምንድነው ምናው ሌላው ሰው اتبعوا فتبعوني تكتلون ስለዚህ الدين انما هو اتباع دين مالك مكتل النبي صلى الله عليه وسلم من قد مكتل يعني ساتهم عليكم بسنتي وسنه الخلفاء الراشدين المهديين من بعد عضوا عليها بالنواجذ ادراچون يني السنه اطبقاتو يازون بقنطاتياتو يازون የኹላፋኡቱን አቡ በክርን የዑመርን የነሱን መንገድ እንዳትለቁ ያሉበት አላቸው ማለት ቢድዓ ማለት አልኢማሙ ሻፊዒ ረሂመሁላሁ ተዓላ ሳቸው እንደምሉት በዚህ ቦታ ላይ ማለት ማን አሚለ አመለን ለይሰ ዐለይሂ አምሩና ፈሁወ ረዱን ያለው ላይ አንድ ነገር ቁርአንን ከኻለፈ ከቁርአን ጋር የሚጻረር ከሆነ او حديثا ويمكن حديث صحيح كون حديث غير متصارد يمكاتش كهونا ويم دغمو اثرا عند الاثر اثرنا حديث ياو حديث النبي صلى الله عليه وسلم يالوت نو اثر معناته مو كصحابوچ يتغني نو يبا كصحابوچ يتغني النجر معناته او اجماعا ويم اجماع يهون النجر يخالف نجر اسو نو منكر معناته اسو نو مردود معناته تملاش بلو معناته اسو نو يلال سلازا بليلا دغمو قرانو وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله يملالو عندي نبياتين صلى الله عليه وسلم عند مسمر سمرونا كذا بغون دغمو ليلوش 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 مسمروچن سمرو الى حديث يزي ايه تفسيرو معناته اهون ايه يا الله منغير نو وايم يساچو يني منغير معناته ይሄ ቀጥ ያለው ያላህ መንገድ ነው ወደ ጀነት የሚያደርሰው ነው አሉ። በዚህ ያለው ደግሞ እነዚህ ደግሞ የጥመት መንገዶች ናቸው አሉ። እያንዳንዱ የጥመት መንገድ ላይ ወደዚህ መንገድ የሚጣራ ተጣሪ አለ። ኑ በዚህ ይያለ የሚጣራ አለ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ቁርአኑ ምንድነው የሚለው? አህካሞቹን ይናገርና ከዛ በኋላ ወሲያ የሆኑ አህካሞችን ማለት ነው። وان هذا صراطي مستقيما فاتبعوه قد يعلو يني منغدي هنا هين تكتلوا ولا تتبعوا السبل كزي وجه يالو منغدوچ بزو منغدوچ آلونا انسون اتتكتلوا فتفرق بكم عن سبيله كالله منغد يزواچو اندايطف يزواچو ور جهنم اندايوسواچو كلهم ور جهنم سبل ميادرسوت معناته يملوم حديث يملوم قران
ያው ከዚህ ሐዲስ ጋር ግንኙነት አለው ማለት ነው። በዋናነት አንድ ሰው ቢድዓን ወይም ደግሞ ማለይሰ ሚነ ዲኒ ማለይሰ ሚነ ሸርዒ ከሸርዒ ያልሆነን ነገር ከራሱ ፈጥሮ የሚያደርገው ለምንድን? ሐዲሱ አሁን ምንድን ነው እያለ ያለ? መን አህደሰ በአዲስ ነገርን ከራሱ የፈጠረ በዲን ውስጥ ማለይሰ ሚንሁ ከዲን ያልሆነን ነገር ፈጥሮ ዲን ነው ያለ ሰው ይሄ ነገር ውድቅ ነው። ያ ነገር ቢድዓ የሚባለው ነገር በነገራችን ላይ ቢድዓ ኢዕቲቃድያ ይባላል። የኢዕቲቃድ ቢድዓዎች አሉ። ከነዛ የሚያከፍሩም አሉ፣ ሰውየውን ከእስላም የሚያወጡት ማለት ነው። ቢድዓ አመልያ የሚባል ደግሞ አለ። በተግባር ደረጃ የሚሰሩ ቢድዓዎች ይኖራሉ። ቢድዓ ቀውልያ ደግሞ በንግግር ደረጃ ደግሞ ቢድዓ ተብሎ የሚቆጠሩ ነገሮች አሉ። ስለዚ እንደሌላው ወንጀል ወይም እንደሌላው ጉዳይ የራሳቸው የሆነ ደረጃ ደረጃ ይኖራቸዋል ማለት ነው። እንደ እስላም አሕካም እንደ ሸርዑ አሕካም። ለመሆኑ ሰው ከዲኑ ያልሆነን ነገር ዲን ነው ወደ አላህ እቃረብበታለሁኝ ብሎ የሚለው ለምን ይመስላችኋል? ለምን አሁን አለ ማለት ነው? ይሄ ነቢ ሰለላሁ ዐለይሂ ወሰለም እኮ እንዲህ ያደረገ ውድቅ ነው የሚሉት እኮ የሌለ ነገር ቢሆን እኮ አይሉም ነበር አይደል? አለ ማለት ነው፣ ይሆናል ማለት ነው። ሆኖ አለም ደግሞ እየሆነም ለምን ምንድን ነው ለምንድን ነው እሱ የሚጠበቅበት አንድ ሰው ምንድን ነው መከተል ነው። ይሄን አድርግ ተብሏል፣ አድርግ የተባለውን ያደርጋል፣ አለቀ። አድርግ የተባለው ነገር በግዴታ ደረጃ የተጣለበትም ብዙ ነው፣ ለመስራት በቂ ነው። ጊዜ አይተርፈውም ሰው። እንደ ሱና የታዘዙ ነገሮችም ጊዜ አይተርፉትም። ብዙ አለ ልስራ ካለ የታዘዘውን ብቻ ነቢ ሰለላሁ ዐለይሂ ወሰለም ያደረጉትን ብቻ ብሰራ ሙሉ ህይወቱን የሚሸፍን ትእዛዛትና ህግጋት ተቀምጠዋል። ለምሳሌ በሶላት የሚባል ዋጅብ ሶላት አለ። ሱና ሶላትን ልስገር ካለ ሰውዬው ሰግዶት ልጨርስ ነው ይችላላ መስገድ። ፈርድ ሶላትን ተከትሎ የሚሰገዱ አሉ። ከዛ ውጪ ደግሞ የቀንም የሌሊትም ሶላቶች አሉ። ሙጥለቅ ደግሞ ጊዜ ሳይገደብ በተከለከለ ጊዜ እንዳይሰግድ እንጂ ዝም ብሎ ሁለት ሁለት ረካ እያደረገ የፈለገውን ያክል መስገድም ታዟል፣ ዒባዳ ከቻለ። ስለዛ የታዘዘው ነገር ራሱ ሰርቶ አይጨርሰውም ሰውዬው። በሱያምም ብትመጡ እንደዛው ሱያምንም እኮ ሰውየው የኢዱን ሁለቱን ቀናቶችን ካፈታ ከዛ ውጭ ያለውን አመቱን ብቶም እኮ ወንጀለኛ ሊሆን ሄዶ ጥሩ ባይሆን ይሄ ነገር የተሻለ ነው ባይባልም ራሱን ስለምቆለ ጦሙንም ለምሳሌ በወር ሶስቴ መጦም ሱና ተብሏል። በየመክሰኞ በየሰኞና በየሐሙስ ለምሳሌ መጦም አለ። ከዛ አልፎም ደግሞ አንድ ቀን አልፈህ አንድ ቀን ጡም እኮ ተባለ ለምሳሌ። ስለዚህ የታዘዘው ነገር በራሱ በቂ ሰውዬውን ትርፍ ጊዜ አይ እኔ በቃ የታዘዘችዋ ነገር ትንሽ ናትና ሰራዋት ጨረስኳት ልዳድርግ ብዬ እንደገና ደግሞ ለመጠንከር ብዬ ነው ማለት አይችልም። ይህን ካለ ውሸት ይህን ካለ ውሸት ነው። ለምን ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ወለን ዩሻደ ዲነ አሐዱን ኢላ ገለበሁ። ማንም ሰው እንዳው ዲኑን ልወዳደር በቃ ሁሉንም ዲኑ ያዘዘውን ነገር ሁላ አደርጋለሁኝ ብሎ ብነሳ ይሸነፋል እንጂ አይችልም። ሀዮሳ ያቅማችሁን እንዳው ሞክሩ፣ በዛው ልክ አላህ ይሰጣችኋል፣ አብሽሩ፣ ተረጋግታችሁ የቻላችሁትን ስሩ ብለዋል። ይሄ ነው ዲኑ መሪሁ፣ ይሄ ነው። አሁን አንድ ሰው ቢድዓ በሚያመጣበት ጊዜ ይሄን መሪህ እየጣሰ ነው ያለው ነው ባጭር። ለምን አስፈለገ? ምክንያቱስ ምን ይሆናል ብላችሁ ተስባለ? ቢድዓ ለማምጣት ሰውዬው ምን ምክንያት ይኖረዋል? ሊኖረው አይገባም ምክንያት። ተቀባይነት ያለው ምክንያት የለው። ግን እንዲሁ እስኪ ምን ይመስላቸው? ስሜቱን ተከትሎ ደስ ያለው ነገር ሆኖበት ነው። ስለዚህ ከስሜት አንጻር ነው ማለት ነው። እሺ፣ ስሜት የምለውን ሀዋ ብለን እንውሰድና እሺ፣ ጥሩ። ሌላ ናም ጥቅም ፍለጋ ሊሆን ይችላል። ሙምክን ሊሆን እኮ ይችላል። አያቸው ብድዓው ጥቅም ሊያስገኝለት ይችላል ሰውዬ።
ቢዳውን ጥቅም ሊያስገኝለት ይችላል። ስለዚህ ዱንያዊ የሆነ ጥቅም ፍለጋ ሊሆን ይችላል። ያ ጥቅም እኮ ቁሳዊም ሊሆን ይችላል፣ ቁሳዊም ላይሆን ይችላል። hatta ቁሳዊ ጥቅም እንኳን ላይሆን ይችላል ማለት ነው። ጥቅም ፍለጋ ሊሆን ይችላል። እሺ ሌላ ና ከሌሎች ሃይማኖቶች በመኮረጅ ኩረጃ ለራሱ የሚመቸውን ነገር እና ዲኑ ለራሱ ከዲኑም ወጣሃል እንዳይባል ዲኑም ኻልፋሃል እንዳይባል በራሱ በሚመቸው መንገድ እያደረገ ለመሄድ ግሪቻው አርፍ ዒልም እየተለማወጥነ ሰው መንገድ የሚስትበት መሰረታዊ ነገር ምንድነው? ነው ሰው መንገድ የሚስትበት ከሁለት አንድ ነው። ኢማ ሸህወቱን ወኢማ ሹብሃቱን ይላል። ወይም ሸህዋ ነው ስሜት፣ ወይም ደግሞ ሹብሃ። አያችሁ አይደል? ብዙ ጊዜ ቢድዓ የሚባለው ነገር ከሹብሃ ጋር ነው የሚያያዘው። አንዳንዴ ደግሞ ከሸህዋም ጋር ሊሆን ይችላል። ሰውየው የጥመቱ መንስኤ ሸህዋ ከሆነ ቀላል ይላል፣ ግን ሹብሃ ከሆነ ከባድ ነው። ሹብሃ የሚለው ግን ትርጉሙ ሹብሃ የሚለውን በአማርኛ ምን ብዬ ልንገራቸው ታዲያ? ሹብሃ ማለት ሰውየው ትክክል ያልሆነው ነገር ትክክል ሆኖ ታይቶት ማለት ነው። ትክክል አድርጎ ስሎት የሆነ ትክክል አድርጎ ሳለው ትክክል ያልሆነው ነገር ሹብሃ እንለዋለን። ምክንያት አድርጎ ያቀረበው አለ ምክንያት ማለት ምክንያት ያለ አይደለን ነገር ምክንያት አድርጎ አቅርቦ ትክክል ያልሆነ ነገር ትክክል አድርጎ ስሎ ሲሆን ይሄ ሹብሃ ማለት ነው። አሁን ምክንያቱም በሹብሃ ከሆነ ነው ብሎ ሊቀጥልበት ነው። አይ ተሳስተሃልም ከተባለ አረ አልተሳሳትኩም፣ እንዴት እንዳልተሳሳትኩ ከፈለግ ካስረዳሃለሁ ይልል። አያችሁ አይደል? ስለዚህ ይከብዳል አለ። ሻህዋ ከሆነ ደግሞ ሻህዋ ማለት ደግሞ ፍላጎት ማለት ነው። ምን አይነት ፍላጎት? ለምሳሌ ይህ መብላት ይህ መጠጣት ምናምን። አያችሁ ነፍስ የምትፈልገው ነገር አለ አይደለ? እሱ ከሆነ ጉጉት ነገር ከሆነ ይሄ ይቀላል። ይህም በምሳሌ ሲያሳዩ የአደም እና አለይሂ ሰላም የኢብሊስ ጉዳይ ይነሳ። ኢብሊስ የእሱ የጥመቱ መንስኤ ሹብሃ ነው። ያለ አይደለን ነገር ነው ብሎ ስሎ ነው። አደም ደግሞ አላህን የወነጀሉበት የእሳቸው ስህተት ደግሞ መንስኤው ምንድን ነው? ሻህዋ ነው እንጂ እንትን አይደለም፣ ሹብሃ አይደለም። እሱን ስጁድ አድርግ ስባል እሱ ምን አለ? አይ ስጁድ መድረግ አይኖርብኝም አለ። ምክንያቱም እኔ ስለምበልጥ። ስለዛ ምን የሚል ሹብሃ አለው ማለት ነው? እኔ እበልጣለሁኝ የሚል ስለዛ ስለምበልጥ ለሱ ማጎብር የለብኝም የሚል ሹብሃ አለው። ስለዚህ በዛው ቀጠለበት። ይው እሳትም ትገባለህ ምን ቢባል በዛ ቢባል እያወቀን ቢያለ ሄደ እንዴ አልተመለሰ፣ አደጋ አለው ማለት ነው። አደም ግን ይሄን እንዳትነካ ተባሉ። እሺ ያ ነገር ክልክል መሆኑን አውቀዋል፣ ግን ጀነት ውስጥ ዘላለም መኖር ከፈለክ እንዲህ ምናምን ሲባል ጉጉት ነገር ጠማዕ ነገር ተፈጠረባቸውና ከሻህዋ አንጻር ነው ማለት ነው ያንን ነገር ያደረጉት። ስለዚህ እሳቸው ተመለሱ። ሰው ጥመት ውስጥ ሊገባ የሚችለው ከነዚህ ከሁለቱ በአንዱ በር ነው ይባላል። በሹብሃ በር የገባ ሰው መመለሻ የለውም፣ ይከራከራል፣ ሽም አይልም። ይኸው አላህን እኮ አይደለም ብሎ እኮ ተከራከረ አይደለ? ኢብሊስ ይኸው ጌታው ኻሊቁ ሰው ልጅም እንደዛው ነው። በነገራችን በሹብሃ በራፍ ወደ ሙንከር ወይም ወደ ቢድዓ ወይም ከእስላም ወደ አልሆነ ነገር ከገባ ሰውየው ይከራከራል። ክታብ የምንጽፍበት ይችላል፣ ጉዳዩ ረድም ይሰጣል ማለት ነው ሌላው ላይ። ስለዚህ ተስፋ የለውም ብዙ ጊዜ ማለት ነው። ታዲያ ጋሊበን በሻህዋ ከሆነ ግን በስሜት ከሆነ ግን ጥፋቱን ያጠፋው ስሜት የሚባለው ነገር ይቀያየራል። ሰውየው ደግሞ ትክክል ነው ብሎ አይደለም ነፍስ ያሸንፋኝ ነው የምለው አይደለ? ጥፋቱን ሲሰራ ስለዚህ መመለሻ ይኖረዋል።
ኢዘን ወይም ከስሜት ከሻህዋት አንስቶ ነው ሰው ቢድዓን ሊሰራ የሚችለው ወይም ደግሞ ከሹብሃ የሹብሃ አይነቱ ቅድም እንዳልነው መጀመሪያ ስሜቱ አነሳስቶት የሆነን ጥቅም ለማግኘት መነሻ ሆኖት ያንን ጥቅም ፈላጊ ላለመምሰል ሲያጭበረብር የሹብሃ ሽፋን ያመጣና በሹብሃ ሽፋን ይሄድበታል። ለመከላከል እንድመቸው ማለት ልክ ነኝ ለማለት እንድችል ማለት ሌሎቹን መግፋት እንድችል ማለት አንድ ወይም ደግሞ መጀመሪያውኑ ሹብሃ ኖሮበት ሊሆን ይችላል። መነሻው ራሱ ሹብሃ አንዳንድ ጊዜ ተዓሱብ ሊሆን ይችላል። ለሆነ ነገር በጣም ስሜታዊ መሆን ማለት ለሆነ ነገር በጣም መወገን ማለት ሊሆን ይችላል። ይኸው ኮረጃ የተባለችዋም ነገር ወይም ሹብሃ ነው ለዛ የሚዳርገው ወይም ሸህዋ ነው ለዛ የሚዳርገው ወይም ሹብሃ ነው። ቁሳዊ ጥቅም ፍለጋ ሊሆን ይችላል። ገንዘብ፣ ተከታይ ምናምን። ሰው ልጅ እኮ የማይፈልገው ነገር የለውም። ተከታይንም ይፈልጋል እኮ ሰው ልጅ ታውቃላችሁ። ተከታይ ይፈልጋል ሰው ተከታይ በቃ ብዙ ተከታይ ነው ምናምን። ይሄ ሁሉ አለ። ይሄን ፈልጎ ሊሆን ይችላል። ይሄው ራሱ ለሱ ትርጉም ነው። በቃ አንድ ሸህዋ ነው ማለት ምክንያቱም ተከታይ ያለው ማለት እሱ መሪ ነው ማለት ነው። መሪ መሆን የሚባለው ነገር ለሰው ልጅ ሻህዋው የሚሞትበት ሻህዋው። ቁሳዊ ሌሎች ጥቅማ ጥቅሞችን ለማስከበር ሊሆን ይችላል። ወይም ደግሞ ቁሳዊ ያልሆኑ ግን ያው ጥቅምነቱ የዱንያ የሆነ ቅድም እንዳልነው ክብር ማግኘት፣ መሪነት ምናምን የሚባሉ ነገሮች፣ ዝና የሚባሉ ነገሮች፣ ተሰሚነት። ይህን ሁላ እኮ ይፈልጋል ሰው ልጅ። አያችሁታል? ሰው ልጅ ሲባል በአንድ በኩል ቀላል ኸልቅ አይደል፣ አስቸጋሪ ኸልቅ፣ በሌላ በኩል ደግሞ በጣም የመጨረሻ ደካማ ኸልቅ። ወኹሊቀ ልኢንሳኑ ደዒፋ። አሁን መፍትሄው ምንድን ነው? መድኃኒቱ ምንድን ነው? ሰው ቢድዓን እንዳይሰራ መድኃኒቱ ምንድን ነው? ሰው ቢድዓ ውስጥ እንዳይገባ መድኃኒቱ ምንድን ነው ወደሚለው ደግሞ ስንመጣ መድኃኒቱ አንድና አንድ ምንድን ነው? መድኃኒቱ ሰውዬው የእውነት አላህ ስብሓነሁ ወተዓላ ዘንድ አጅር ማግኘት፣ ወደ አላህ መቃረብ፣ አላህ ዘንድ ቀቡልነትን ማግኘት ከሆነ የፈለገው ያ ነገር በምን እንደሚገኝና በምን መንገድ እንደሚገኝ ተቀምጧል። እዳ የለበትም እሱ። ምን ማድረግ ነው የሚኖርብኝ? እንዴት ባደርግ ነው አላህ የሚወደኝ? እንዴት ባደርግ ነው ወደ አላህ የሚቀረብ? ምን ቢሰራ ነው ብሎ የማሰብ ሐላፍትና አልተጣለበት። አንተ ወደ አላህ ለመቃረብ ምንም አይነት ማሰብም ፈልሰፋም አያስፈልግም፣ ምንም አያስፈልግም። አንድ ነገር ብቻ ነው የሚያስፈልግ፣ እሱም አልኢትባዕ፣ መከተል። ሸርዑ ምን አዘዘ ይሄን አዟል መስራት፣ ሸርዑ ምን ከለከለ ይሄን ከልክሏል መስራት። ስለዛ ማንኛውም ወደ እንዲህ አይነት ነገር የሚያደርሱ ነገሮች የተከለከሉ ናቸው። ሐታ ቅድም እንደነገርኳችሁ ቢድዓ የሚባለው ነገር ወጥ ነው ያሉ ዑለማዎች አንዱ የሚያቀርቡት ምክንያት እኮ ቢድዓ ሐሰና ሰይአ የሚባል የለውም ያሉት አንዱ የሚያቀርቡት ምክንያት ምንድን ሰደን ሊዘሪያ ሰው ቢድዓ የሚባለው ነገር ያው እንደ ጥቅል ስንመለከተው የተወገዘ ነው። ግን ቢድዓ የሚል ስም ተሰጥቶትም በዚህ ስም ልጠራ የሚችል ግን ብድዓ ያልሆነ ወይም ሙንከር ያልሆነም ይኖራል ከተባለ መንገድ ካሳየ መጀመሪያ የእውነት እኮ በእኽላሱ ሊጀምር ሁላ ይችላል። ነገራቶች እየሰራ በሂደት ግን በዛ ውስጥ ስሜቶቹን ሊያስተናግድ ይችላልና ወደ ተከለከለው መዳረሻ እንዳይሆን ካሁኑ መንገዱን ማጥበብ የሚል ነገር አለ። ለዛ የቢድዓ ነገር እኮ ብዙ ነው። ይሄ ሐዲስ እኮ ብዙ ነው የሚያስፈራው። እንዴት መሰላችሁ? ይሄን በዚህ እናሳጥረውና ቢድዓ በዲን ውስጥ ወደ አላህ ያቃርበኛል በሚል ነቢ ሰለላሁ ዐለይሂ ወሰለም ያልሰሩት ያላዘዙት በቁርአን ያለለ በሐዲስ የሌለን ነገር ማድረግ አይሆንም
አጭር አይ አስል ያለው ነገር ከሆነ ያ ነገር እንደ ሁኔታው የሚታይ ነገር ይኖራል። አስል ያለው ነገር ከሆነ ማለት ሶላት መስገድ ተራዊህ መስገድ አለ ይላሉ። ለምሳሌ ሲሰጥ ታዋቂ ምሳሌዎችን ላምጣልኝ ነው። ተራዊህ መስገድ ነቢ ሰለላሁ ዐለይሂ ወሰለም ያው ሶላተ ለይል ነውና እንደ ሶላተ ለይል በጀማዓ መስገዱን ተገኝቷል። ግን አንድ ላይ ተሰብስቦ በአንድ ኢማም መስጂድ ውስጥ በጋራ ሁሉም በተሳተፈበት መስገድ ግን ያው ቢድዓ ነው። ግን ቢድዓ ሐሰና ነው። አይ ቢድዓ ሐሰና ነው ያሉት በቋንቋ ደረጃ ነው እንጂ በሸርዕ ደረጃ አይደለም ብሎ ደግሞ ረድ ያደርጋሉ ሌሎች። ይሄ እንደተጠበቀው ነው ማለት ቁርአንን ለምሳሌ በአንድ ሙስሐፍ በአንድ ሰብስቦ በአንድ መጽሐፍ ለምሳሌ ይሄ በነቢ ሰለላሁ ዐለይሂ ወሰለም አልተደረገም። ግን ቢድዓ የሚባለው ነገር ግን ምን ያክል በጣም ጥንቃቄ ልናደርግበት የሚገባ ነገር እንደሆነ ብዙ ማሳያዎች አሉና ይሄን እንደ ምሳሌ እንትን ልበል። አቡበክር ዘንድ መጡና ዑመር ኢብኑል ኸጣብ ምን አሏቸው? ያ ኸሊፈተ ረሱልላህ ሶሐቦች አለቁ። ብዙ ጦርነቶች የተደረጉና የከፈሩ ሰዎች ጂሃድ ሲዋጉ ብዙ ሶሐቦች አለቁ። ሙሰይለመተል ከዛብ የተባለው ሰው የመራው ጦርነት ውስጥ ብዙ ሰሃቦችን ጨረሱ ካፍሮች። አሁን ቁርአን ከነቢ ሰለላሁ ዐለይሂ ወሰለም የሐፈዙት ቁርአን የተሸከሙት እያለቁ ነው። ሰሃቦች አለቁ። ቁርአኑን ማን ሊያስተምር ነው? ስለዛ አንድ ላይ ሁሉም ሰው ዘንድ ተበታትኖ ነው ያለው የተከተበው ደግሞ የታፈዘው ነው እንጂ አንድ ላይ መክተብ መከተብ አለበት ተከትቦ ይቀመጥ። እኔ ሰሃቦቹ ያልቃሉ ብዬ ፈራሁ አሉት። ከዛ ከይፈ አፍዓሉ አምራን ለም የፍዓልሁ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ እኔ ታዲያ መልእክተኛው ያላደረጉትን ነገር እንዴት ብዬ ነው የማደርገው አሉ አቡበክር። አላደርግም። ኢነሁ ኸይሩን፣ ይሄን ማድረግ ይሻላል፣ ይሄ ነው የሚበልጠው፣ ተገቢ ነው መሆን አለበት አሉ ዑመር። አይ እኔ መልእክተኛው ያላደረጉትን አድርጌ የቱ መሬት ልሸከመኝ የቱ ሰማይ ሊያጠለኝ አሉ። ስለዚህ ትክክለኛ ሙእሚን ሲሆን ሰውየው ምን ሁኔታ ላይ ነው የሚሆነው ማለት ነው። ከዲኑ ያልሆነን ነገር በዚህ ደረጃ ይፈራዋል ማለት ነው። ያጠፋኛል ብሎ ይወስዳል ማለት ነው። የኢማኑ ውጤት ይሄ ብለዋል። ከዛ ዑመር አይደለም ይሄ ነገር አስፈላጊ ነው ሲባሉ ሲባሉ ከዛ አቡበክር ግን ብንከትበው ይሻላል። ፈሸረሐ አላሁ ሶድረ አቢ በክርን ይላል። አላህ ይሄ ነገር መሆን አለበት የሚል ቀልባቸው ላይ ሲያሳድር ከዛ ዘይድን አናገሯቸው። አንተ መጨረሻውን ሁሉንም ስለ እሳቸው ላይ ሙሉውን ቁርአን ከመጨረሻ እስከ መጀመሪያ ከመጀመሪያ እስከ መጨረሻ እንትን ስላልክ ደግሞም የጻፍከውን ሙሉም ስለ ጻፍከ አንተ የተሻለ ጽሑፍም ብቃት ስላለህ አንተን ነው የምመለከተው ይህን ጉዳይ ጻፍ። የሰበሰብክ ሰዎችን ቁርአኑን በትክክል ይከተል። እንዴ ከይፈ ተፍዓሉ አምረን ለም የፍዓልሁ ረሱሉላህ ያ ኸሊፈተ ረሱሉላህ፣ እንዴት ብለው እርሶ ነቢ ያልሰሩትን ነገር እንዴት ይሰራሉ? ነቢ ክተቡ አላሉ አልከተቡ፣ ለምን ይከትባሉ እርሶ አሏቸው ዘይድን። አያቸው አይደለ ቢድዓ በዚህ ልክ ነው የሚፈራው ማለት። ግን ያ ነገር ተፈላጊ ነውና ጥሩ ነውና ሆነ ቢድዓ አይባልም ማለት ነው። ምክንያቱም ኢዘን ዒልምን መክተብ ዒልምን የምናስተምርባቸው መንገዶች የተለያዩ መንገዶችን መጠቀም እንዲህ አይነት ነገሮች ለዲኑ ጠቃሚ የሆነ ነገርን ማድረግ ዒባዳ ያልሆነ ውጫዊ ነገር ማለት ነው። ያው አሕካመል ኸምሳ ውስጥ ይገባል እንጂ የቢድዓና ሱና ውስጥ ዒባዳ ስላልሆነ በራሱ ዛቱ ዒባዳ ስላልሆነ በሚል ይወሰዳል ማለት ነው። አሁን እንግዲህ ሰዎች ቢድዓ ውስጥ የሚገቡባቸው ነገሮች ምንድን ናቸው የሚለውም ነገር ስንወስድ ለምሳሌ ከቢድዓ ጋር ተያይዞ አንድ ደግሞ መሰረታዊ የሆነ ለቢድዓ እንደ መነሻ ሰዎች የሚያነሱት ነገር ይኖራል አለ። ምንድነው እሱ? ጉሉው የሚባል ነገር። ጉሉው የሚባል ነገር ጉሉው ማለት ድንበር ማለፍ ማለት፣ አንድ ነገር ላይ ድንበር ማለፍ ከልክ በላይ የሆነ ነገር ከልክ በላይ አያስፈልግም ማለት ነው። በልኩ መሆን አለ። ከልኩም ማነስ ካነሰም ያው ጎደሎ ነው፣ ከልኩም ካለፈ ደግሞ ጥፋት ነው። ስለዚህ ልኩም መጠበቅ አለበት። ያው አብዛኛው ሰው መኪና ይሾፍራል። አሁን መኪና ስትሾፍር
የመኪና መንገድ ተብሎ የተሰመረው መስመር አለ። ወደ አንተ በሚትሄድበት አቅጣጫ የሚወስድ አለ፣ ወደ ተቃራኒው ደግሞ የሚወስድ አቅጣጫ አለ። ሰውየው ወዳለበት ወደ ቀኙም ይሁን ወደ ግራው ወደ ሌላኛው አቅጣጫ ከዛች ከተሰመረችው ውጪ መንገድ ወዳል ሆነው አስፋልት ወዳል ሆነው ገብቶ ይነዳል አይነዳል? ከነዳ ይሄ ሰው ጤነኛ አይደለም። ቶሎ ደርሶ ማቆም ይፈልጋል፣ እገዛ ይፈልጋል ማለት ነው። የሰው ትብብር ይፈልጋል ማለት ነው። ከራሱ ወጥቷል። ዲኑም እንደዛው ነው። አያችሁ አይደል? ዲኑም እንደዛው ነው። ማንም ነገር መስመሩን ጠብቀህ ስትሄድ ነው እንጂ ከመስመሩ ከወጣህ ወደ ቀኝ ነው የወጣኸው ወደ ግራ ነው የወጣኸው የሚለው ነገር ትርጉም የለውም። ስለዛ ግዴታ ሚኒመም መሞላት ያለበትን ልኬት ካልደረሰና ከዛ ዝቅ ካለ ያው ተበላሸ ማለት ነው። ከዚህ በላይ ደግሞ አያልፍም ከተባለው ልኬት በላይ ከወጣም ያው ጠፋ ማለት ነው። ኢሊፍራጡ ወተፍሪጡ። ታዲያ ጉሉው የሚባል መስአላ አለ። ጉሉው የሚባለው ነገር ለምሳሌ ነቢዩን ሰለላሁ ዐለይሂ ወሰለም ከመውደድ የተነሳ አላህን ከመውደድ የተነሳ ከልክ ማለፍ የሚባል ነገር እንደ መስአላ ይነሳል። እሺ፣ ለመሆኑ አንድ ሰው መልእክተኛውን ከልክ በላይ ሊወድ ይችላል? አላህን ከልክ በላይ ሊወድ ይችላል እንዴ? ይሄ ነገር ማስተካከያ ይፈልጋል። እንዴት መሰላችሁ? አንድ ሰው ጉሉው የሚባል ነገር አለ። ጉሉው አንዱ የቢድዓ ምክንያት ነው። ትክክል ነው ይሄ? አዎ። ምክንያቱም ቢድዓ ማለት ራሱ ከልክ ማለፍ ስለሆነ ያልታዘዘን ነገር ነው እያደረገ የታዘዘውን መቻ አደረገና ነው ያልታዘዘውን የሚሰራው። ፍጠር ያለው ሰው አለ እንዴ? ተግብር ነው እንጂ የተባለው አልተባለ። አሁን ከውዴታ የተነሳ ጉሉው ከልክ ማለፍ የሚባል ነገር አለ። ሰው አላህን መውደድ የዓቂዳ መሰረት ነው። መልእክተኛውን መውደድ የዓቂዳ መሰረት ነው። የኢማን መሰረት ነው። አላህን ካልወደደ መልእክተኛውን ካልወደደ ሰውየው ኢማን የለውም። ጭራሽ የማይወድ ከሆነ ኢማን የለውም። ሲጀመር ሙስሊም አይደለም ወጥቷል እስላም። ግን ውዴታው የሚኒመም ዋይ ውዴታ መጠን አለች። ከዛ በኋላ ግን በጨመረ ልክ ውዴታው ከፍ ያለው ከፍ ያለ ነው። በዛው ከፍ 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 ያለ ይሄዳል ማለት ነው። ሸርጥ ነው እሱ ለኢማን። ባለፈውም ተናግረን ሊሆን ይችላል። እሺ፣ እንደዛ ከሆነ መውደድ ከልክ በላይ ተብሎ ቢድዓል ውስጥ ሊያስገባ የሚችል ነገር አለው የለውም ነው ጥያቄ። ያው ምን ይመስላችሁ? አለው በዚህ ተስማማችሁ? አለው እያለ ነው ሙአዚኑ። የለውም። ተማም፣ ጥሩ። እንደዚህ ክላስ ኖር ጥሩ። ምክንያቱም መጥፎ ወደ መጥፎ የሚወስድ ኺላፍ ከሆነ ነው የማንወደው እንጂ የሀሳብ ልዩነት በሚባል ደረጃ ሲሆን ማለት ነው። ምክንያቱም እውቀት አለ ማለት ስለሚሆን ይሄ ማለት አሁን ያ ጀማ ውዴታ የሚባል ከልክ ያለፍ የሚባል የለም። ምንም ጉሉውና ሙንከር ቢድዓና ውዴታ ሑብ አይገናኝም። ሰዎች የማይገናኘውን ነገር ነው የሚያገናኙት። ታዲያ እኔ ሀሳብ ነው እኔ ራእይ ነው መናገር ያርሱታ ለማብራራት ስል ነው እዚህ ውስጥ የገባሁት። ቢድዓ በውዴታ ስም ሙንከርና ቢድዓ የሚሰሩ ሰዎችም ውዴታውን እንደ ሽፋን ነው የተጠቀሙት። አይ የዚህ ሰበብ ሁሉው ልክ ያለፈ ውዴታ የሚለውም ሰው አልገባውም ማለት ነው። ነገራቶቹ እየተበላሹ ነው ማለት ነው። አንድ ሰው ምን ያክል ወደደና ነው አላህን ከልኩ በላይ ወዷል የሚባለው? ምን አይነት ቀልብ ኑሮት ምን ያክል ወዶ ሊጨርስ አይችልም። አንድ ሰው አላህ አንድ ሰው መልእክተኛውን ወዶ ልኩ ላይ ደርሰሃልና ከዚህ በላይ አሳለፍክ የሚባልበት ደረጃ ላይ አይደለም ሊደርስ፣ ተገቢውንም የውዴታ ደረጃ አይደርስ። ይህ ነው። አንድ ሰው መውደድ ያለበትን ደረጃ ልኬቱን አይደርሰውም። ነቢዩን ሰለላሁ ዐለይሂ ወሰለም አቡበክር ያክል ወደደው እንደ ሰውዬው?
ከልክ በላይ ወደ ውዴታው አደረሰው የሚባል እንዴት ማን ነው እንደዚህ የሚለው? እንደዚህ ካለ ይሄ እብድ ነው፣ ይሄ ጤነኛ እብድ ነው፣ ይሄ አያውቅም መጅኑን። ዑመር ያክል ወደዳቸው እንዴ ነብዩ ሰለላሁ ዐለይሂ ወሰለም? ሱሐቦች ያክል ወደዳቸው ነብዩ ሰለላሁ ዐለይሂ ወሰለም ወይስ አላህን ነብዩን ያክል ወደደው? እንዴት ብሎ እንዴት ብሎ ይሄ ልኬት አይኖረውም። ማንም ሰው ወዶ ልኬቱ ላይ ሊደርስ አይችል። ሀዮሳ ምንድነው ጉዳዩ ከተባለ በውዴታ ሽፋን የምትገበሩ ተግባራት። ውዴታ የአካል ተግባር ነው እንዴ? ውዴታ የአካል ተግባር አይደል? ውዴታ የቀልብ ተግባር። በቀልብ ነው እንጂ የምወደደው በአካል ወይም በምናምን አይደለም። ውዴታን ለማሳያ ነው ያ የሚመጣው። አያችሁ አይደለ? ስለዚህ ሁሉው የሚባለው ነገር የተግባር ጉዳይ ነው እንጂ የቀልብ ጉዳይ አይደለም። ሁብ የሚባለው ነገር ደግሞ የቀልብ ጉዳይ ነው። ስለዛ ሁብን እንደ ምክንያት አቅርበው ሰዎች ከልክ ያልፋሉ። ትክክል አይደለም የቀረበው ነገር። የቀረበው ነገር እኔ እንዲህ አይነት ያደረኩት ነቢን ስለወደድኳቸው ነው፣ የእሳቸው ውዴታ ነው ይሄን ያስደረገኝ ካለ ምንድን ነው ሁብ የሚባለው ነገር? በራሱ ሰውየው በተግባር የሆነ ጥፋት እያጠፋ ነው። ያ የተግባር የሆነውን ጉዳይ ምን ያለ ነው ማለት ነው? እኔ ለዚህ መነሻዬ አለ ውዴታ ነው አለ። አንዳንድ ጊዜ ግን ይሄ ነገር እንደው እውነትነት ሊኖረው ይችላል። አንዳንድ ጊዜ ከጅህልና ጋር በተያያዘ እውነትነት የሚኖረው ቦታ ይኖረዋል። የውዴታ ማሳያው ይሄ ነው በሚል ከሆነ ስህተቱ ማለት ግን፣ በራሱ መውደድ የሚባለው ነገር ልኬቱም አይደረስም አይደለም ከልክ ያለፈ ይባል ቀርቶ ማለት ነው። ኢዘን ይሄን በዚህ መልክ ማየት ይኖርብናል ማለት ነው። አላ ይሃል ኹላሳው ነቢ ሰለላሁ ዐለይሂ ወሰለም መን አሚለ አመለን ለይሰ ዐለይሂ አምሩና ፈሁወ ረዱን፣ አንድ መን አህደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረዱን አሉ ነው። በጥቅሉ ዒባዳ እስከሆነ ድረስ አንድ ነገር ወደ አላህ መቃረቢያ ነው በሚል የሚሰራ ማንኛውም ነገር ከሸርዑ አስል እስከሌለው ድረስ ያስጠይቃል፣ ወንጀል ይሆናል፣ ውድቅ ነው ነው። ግን ደረጃዎች አሉት፣ ቅድም እንዳልኳችሁ በራሱ ከተለያየ አንጻር ማለት ነው፣ ከተለያየ አንግል ስለሚታይ። ይሄ ነገር ግን በዒባዳ ላይ ብቻ ይቆማል ማለት አይደለም። በአቂዳም ሰውየው ያልሆነ ሊያመጣ ይችላል። ምክንያቱም ቢድዓ የሚባለው ነገር ቢድዓቱን ዓቀድየቱን አው ኢማ ቢድዓቱን ዓመልየቱን አው ቢድዓቱን ቀውልየቱን፣ በቃል የሚባል በአካል የሚተገበር ወይም ደግሞ በቀልብ ዓቂ እንደ እምነት የሚያዝ ሊሆን ይችላል ስላለን ማለት ነው። ኢዘን ይህ ሐዲስ ሚን አልቀዋዒድ አልፊቅህያ ከቀዋዒድ ፊቅህያ ከሚባሉ መሰረታዊ ከሚባሉ ቀዋዒዶች አንዱ ቃዒዳ እዚህ ሐዲስ ላይ የቆመ ነው። እንዳውም ብዙ ቀዋዒዶች ነው ያሉት፣ አንድ ቃዒዳ ብቻ አይደለም። አንደኛው ምን የሚል ቃዒዳ ነው? አልመንዕ ወይም አነህ የቅተዲ አልፈሳድ። አንድ ነገር በሸርዑ ከተከለከለ ጥቅል በሆነ ከተከለከለ ያ ነገር እንደሚቻል ወይም ትክክል መሆኑን የሚያሳይ ነገር እስካልተገኘ ድረስ ሁሉም የተከለከለ ነገር ሁላ ያው መርዱድ ነው ማለት ነው፣ ባጥል ነው፣ ውድቅ ነው ማለት ነው። ያ ስንል ወደ ምንም ሊገባ ነው ማለት ነው፣ ወደ ሙዓመላ ይገባል ማለት ነው። ወደ ሙዓመላ ሙዓመላ ማለት ለምሳሌ ግብይት፣ ከገንዘብ ጋር የተያያዘ ልውውጥ፣ ጋብቻ ነገር ሊሆን ይችላል። ምን ሊሆን ይችላል? ሰዎች መካከል የሚደረገው የጥቅም መለዋወጥ አጠቃላይ ሙዓመላ ይባላል። ሙዓመላም ውስጥ ይገባል ማለት ነው። ለምሳሌ ሰዎች ሸርዑ የማያጸድቀውን ስምምነት ከተስማሙ በግብይታቸው ውስጥ ሸርዑ የማያጸድቀው ስለሆነ ለምሳሌ የሚከለክለው መንገድ ስለሆነ ለምሳሌ ከሆነ ያው ረድ ሆነ ማለት ነው። سبحانك اللهم وبحمدك اشهد ان لا اله الا انت استغفرك واتوب اليك ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار اللهم إنا على ذكرك وشكرك وحسن عبادتك